እዚህ ቪዲዮ ላይ የምናየው image formation by curved mirrors ይለናል። ያ ማለት በታጠፈ ወይም ደግሞ curve በሆነ መስታወት የሚፈጠል ምስል ምን ይመስላል ወይም ደግሞ ያንን ምስል ለመፍጠር በሚደረግበት ሂደት ምን ምን አይነት ነገሮችን ማወቅ ይገባናል የሚለውን በዋናነት እናያለን። ያ ማለት ያን ምስል በምንሰራበት ጊዜ ወይም ደግሞ construct ስናደርግ ምን ምን አይነት ኮንሰፕቶችን መያዝ አለብን የሚለውን በዋናነት የምናይበት ቪዲዮ ነው የሚሆነው። እንግዲህ curved mirrors are made up of spherical shaped bodies ይለናል። እዚህ ጋር እንደምታዩት እንግዲህ curved mirror ወይም ደግሞ የታጠፉ መስታወቶች ወይም ደግሞ የኩርባ ቅርጽ ያላቸው መስታወቶች እያልን የምንጠራቸው የሚሰሩት ከሉል ወይም ደግሞ ከኳስ ቅርጽ የኳስ መሰል ቅርጽ ካላቸው ነገሮች ነው የሚለን ማለት ነው። ስለዚህ አሁን ለምሳሌ እንደዚህ አይነት ስፌር ወይም ደግሞ የኳስ አይነት ቅርጽ ያለው ነገር ብታዩት እዚህ አይነት ኦብጀክቶች ጋር እየቆራረጥን የምንሰራቸው የመስታወት አይነቶችን እነሱን ከቨር ሚረርስ ወይም ደግሞ የታጠፉ ልንላቸው እንችላለን። የእነሱ አይነት መስታወቶች እያልን እንጠራቸዋለን ማለት ነው። ለምሳሌ እንግዲህ ጭልፋ ብታዩ፣ ጭልፋ እንግዲህ አንዱ የከርቭድ ሚረር ምሳሌ ሊሆነን ይችላል። እንግዲህ ጭልፋ ላይ ይሄ ውስጠኛው ፓርት አለ፣ ጎድጎድ ያለ ፓርት አለው፣ ከዛ ደግሞ በውጨኛው ፓርት ያለው አለ። እሱን እንግዲህ ምስላችሁን ወደ እናንተ ቀረብ እያደረጋ ጭልፋውን ወደ እናንተ እያቀረባችሁና እያራቃችሁ በሁለቱም ሳይድ በኩል ያለው ምስላችሁን ብታዩት እዚህ ጋር ስለምናወራው ቪዲዮ በደንብ ክሊር ይሆንላችኋል ማለት ነው። በዋናነት ግን እዚህ ጋር ከነዚህ የምንወስዳቸው የተወሰኑ ኮንሰፕቶችን እናያለን። እናንተ እንግዲህ ቤታችሁ ጋር ልትሞክሩ ትችላላችሁ። አሁን እንግዲህ ከርቭድ ሚረርስ በምንልበት ጊዜ የዚህን አይነት ቅርጽ ነው ያላቸው። እንግዲህ አሁን የጭልፋውን ብታዩ የዚህን አይነት ጭልፋ እንውሰድ እና ይሄ ከውስጥ ጎድጎድ ያለ ክፍል አለው፣ በውጭ በኩል ደግሞ አበጥ ያለ ክፍል አለው ማለት ነው። ስለዚህ እነዚህ ሁለት ቅርጾችን በምናይበት ጊዜ በውስጥ በኩል ያሉትን ኮንኬቭ ሚረር ወይም ደግሞ ስርጉድ መስታወት ስንላቸዋለን። ይሄ በውስጥ ጎድጎድ ባለ በኩል ያሉትን ማለት ነው። ኮንኬቭ ማለት እንግዲህ ኮንኬቭ ኬቭ የምትለን ቃል ውሰድ እና ኬቭ እንደምታዩት እንግዲህ ዋሻ አይደለ፣ ጎድጎድ ያለ ነገር። ስለዚህ ከዛ አንጻር በመውሰድ እንግዲህ ኮንኬቭ ወይም ደግሞ ስርጉድ መስታወት ብለን ልንጠራው እንችላለን ማለት ነው። በውጭ በኩል ያለው ነገር ስናይ ደግሞ ይሄ አበጥ ያለውን ክፍል በምናይበት ጊዜ ደግሞ እዩት፣ ይሄኛውን ደግሞ ምን እንለዋለን ማለት ነው? ኮንቬክስ ሚረር። በደንብ እዩት፣ እብጥ መስታወት ማለት ነው፣ ያበጠ ማለት ነው አይደል? አበጥ ያለ ማለት ነው። ያኛው ጎድጎድ ያለ ነበረ፣ ስለዚህ ወይም ስርጉድ ብለናል። የጎረጎደ ወይም የሰረጎደ ስለሆነ ስርጉድ መስታወት ወይም ደግሞ ኮንኬቭ ሚረር ብለናል። ይሄኛውን ግን በውጭ በኩል ያለ አበጥ ያለ ስለሆነ ኮንቬክስ ወይም ደግሞ እብጥ መስታወት ብለን እንጠራዋለን ማለት ነው። ስለዚህ ስለ መስታወት ስናወራ አሁን ከርቭድ ሚረርስ ላይ በሚሆንበት ጊዜ ኮንኬቭን ወይም ደግሞ ኮንቬክስ ሚረርን ነው ማለት ነው የምናየው። ስለዚህ እነዚህን መስታወቶች የተለያየ ቪዲዮ ላይ ስታዩ ኮንኬቭ ሚረር ላይ እንዴት ምስል ይፈጠራል፣ ኮንቬክስ ሚረር ላይ እንዴት ምስል ይፈጠራል የሚሉትን ከማየታችን በፊት ኮንኬቭ የምንለው የትኛውን አይነት ምስል የሚፈጥርልን ነው፣ ኮንቬክስ የምንለው ደግሞ የትኛው ነው የሚለውን በደንብ መለየት ይኖርባችኋል ማለት ነው። ስለዚህ ጎድጎድ ያለውንና አበጥ ያለውን ክፍል በመውሰድ የምናይበት ክፍል ይሆናል። ይህንን ምናልባትም በአካባቢያችን ከምናገኛቸው በሁለቱም አይነት ነገሮች ከተሰሩ መስታወቶች ጋር ብታዩ አንዳንድ መስታወቶች የዚህን አይነት ኮንኬቭ የምንለው ወይም ደግሞ የስርጉድ መስታወት ብለን የምንጠራቸው የመስታወት አይነቶች በዋናነት የምንጠቀምባቸው ምንድን ነገሮችን ጎላ አድርገው እንዲያሳዩን የምንጠቀምባቸው ነገሮች ናቸው የሚሆኑ። ስለዚህ እንደዚያ ጎላ አድርገው የሚያሳዩ ነገሮች ከሆኑ እነሱን ኮንኬቭ ሚረርስ እንላለን። አሁን ለምሳሌ ሰው የሆነ እጅ ጋር እንደምታዩት እጁን ከምስሉ ውስጥ በምታዩበት ጊዜ በጣም ጎልቶ ይታያል። ስለዚህ የሆነ ነገር አጉልተን ማየት በምንፈልግበት ለምሳሌ አንዳንድ የፊት መስታወቶች፣ የፂም መላጫ መስታወቶች ምናምን ከእንደዚህ አይነት ነገሮች ሊሰሩ ይችላሉ። ምክንያቱም ጎላ አድርጎ የፊታችንን ቅርጽ እንዲያሳየን ከፈለግንና እዛ ውስጥ በምናይበት ጊዜ ሜካፕ ለመቀባባት ሊሆን ይችላል፣ ወይም ደግሞ የተለያዩ ነገሮች ለማድረግ ይችላል። ብቻ ፊታችሁ ጋር የሆነ ነገር በደንብ ጎልቶ እንዲታያችሁ ስትፈልጉ እንደዚህ አይነት ነገር እንጠቀም እንችላለን ማለት ነው። ስለዚህ ኮንኬቭ ወይም ደግሞ ስርጉድ የምንለው መስታወት እንጠቀማለን። ኮንቬክስ የምንለው ደግሞ ኮንቬክስ ወይም ደግሞ እብጥ መስታወት እያን የምንጠራውን ደግሞ ምናልባትም የመኪና ስፖኪዮ ጋር አይታችሁት ሊሆን ይችላል። ስለዚህ የዚችኛዋን አይነት ደግሞ እብጥ መስታወት ከሆነች ደግሞ የምንጠቀምበት ምንድነው ኦብጀክቶቹን ሰብሰብ ያደርጋቸውና ብዙውን ኦብጀክት በትንሽ መስታወት ውስጥ ማየት እንችላለን። ከኋላ ያለውን ብዙ መኪና ቢኖር ወይም ብዙ ነገሮች ቢኖሩ ስብስብ አድርጎ እዚች ውስጥ ያሳየናል ማለት ነው። አሁን ይሄ ዙም አድርጎ የተወሰነ ፓርቶች እንዲያሳየን ሳይሆን የምንፈልገው ስብስብ አድርጎ ዙሪያውን ያለውን ነገር በደንብ እንዲያሳየን የምንጠቀምበት ነው የሚሆነው ማለት ነው። ሌላም ቪዲዮ ላይ በደንብ አድርጋችሁ አፕሊኬሽኖቻቸውን ልታያቸው ትችላላችሁ። ስለዚህ ሁለቱ የመስታወት አይነቶች አሁን ከርቭድ ሚረር ስንል ሁለቱ ናቸው ማለት ነው። ስለዚህ ኮንኬቭ እና ኮንቬክስ ወይም ስርጉድ እና እብጥ መስታወት እያልን የምንጠራቸው መሆናቸውን ግን በደንብ አድርጋችሁ ለይታችሁ ማየት ይኖርባቸዋል ማለት ነው። እዚህ ቪዲዮ ላይ በደንብ ለማየት የምንሞክረው ምንድን ነው፣ ልክ የእነሱን ባህሪያቶቻቸውን ነው የምናየው። እዚህ ጋር ባህሪያቶቻቸውን ስንል ለምሳሌ አሁን ኮንኬቭ ሚረር ወይም ደግሞ ኮንቬክስ ሚረርን በምንጠቀምበት ጊዜ ምን ምን የሚባሉ ነገሮች አሉት። ይሄ ለምሳሌ ልክ እንደምታዩት እንግዲህ አጠፍ ያለ ነገር ነው አደለ፣ ከርቭድ የሆነ ነገር ነው። ይሄ ከርቭድ ነገሩ ምን አይነት ባህሪ ወይም ምን አይነት ካራክተሪስቲክ አለው የሚለውንም በደንብ አድርገን እናያለን ማለት ነው። ከዛ ደግሞ ሌላ ቪዲዮዎች ላይ በእያንዳንዳቸው በኮንኬቭ እና በኮንቬክስ ሚረር ደግሞ የሚፈጠሩ ምስሎች ምን ይመስላሉ የሚሉትን እነዛ ጋር ማየት ትችላላችሁ። እዚህ ጋር ግን ዋና ዋና የሚባሉ ነጥቦችን ወይም ኮንሰፕቶችን የምናይበት ነው የሚሆነው።
አሁን እንግዲህ እዚህ ጋር እንደምታዩት ኮንኬቭ ወይም ደግሞ ስርጉድ የምንለው መስታወት አለን ማለት ነው። ስለዚህ እዚህ መስታወት ላይ ምን ምን አይነት ፓራሜትሮች ወይም የምንፈልጋቸው ነገሮች አሉ የሚሉትን እኔ እዚህ ጋር እንግዲህ እንደምታዩት ከርቭድ የሆነ ነገር አለን። ሶ እዚህ ጋር ይህንን በምታዩበት ጊዜ እንግዲህ የአንድ ክብ ወይም ደግሞ የቅድም ያየነው የኳሱ የተወሰነው ክፍል ተቆርጦ ሲወጣ ማለት ነው። ስለዚህ የዛን አይነት መስታወት ቅርጽ ያላት ናት የምትሆነው። ስለዚህ ይችኛዋን እንግዲህ ለብቻው ያለችዋን ይችን የክቧን ክፍል ለምሳሌ ብታዩት እንግዲህ አሁን ሙሉ ክብ ቢሆን ኖሮ ልክ እንደዚህ ነበር የሚሆነው። ስለዚህ በዚህ ዙሪያ ነበር የሚሆነው። እኛ የምንፈልጋት ግን ይችን ነው። ስለዚህ ይህን በምታዩበት ጊዜ እንግዲህ የመስታወቱን መሀል ፖይንት አሁን እዚች ጋር ፒ ብለን የምንነሳባት መሀል ፖይንት አለችን። በዚች መሀል ፖይንት ላይ አንድ መስመር ሆሪዞንታል መስመር ወይም አግድም መስመር ብታሰምሩ ይቺ መሀል ላይ ያለችዋ ፖይንት ፒ የምንላት ፖል እንላታለን ከዚህ በኋላ ወይም ደግሞ በፒ እንወክላታለን። ዋልታ ማለት ነው ወይም ደግሞ ሚድል ፖይንት ኦፍ ደ ሚረር ያ ማለት የመስታወቱ መሀል ነጥብ። ስለዚህ የመስታወቱ መሀል ነጥብ ከተባላችሁ ወይም ፖል ከተባላችሁ ፒ ነች። ስለዚህ እዚች ቦታ ላይ የምትወክል ወይም የምትቀመጥ ትሆናለች። ከሱ ሆሪዞንታል የምናሰምረው እንደዚህ እንደምታዩት ቀጥ ተብሎ ወደ ጎን የተሰመረ መስመር ካለ ደግሞ እሱ ምን እያልን እንጠራዋለን ማለት ነው፣ ፕሪንሲፓል አክሲስ። እዚህ ጋር በደንብ እዩት። ፕሪንሲፓል አክሲስ ወይም ደግሞ አብይ ዘንግ እንለዋለን። እንግዲህ አብይ ዋና ማለት ወይም ደግሞ ዋናው ዘንግ፣ ዋናው አክሲስ፣ ዋናው መስመር ማለት ነው። ስለዚህ ዋናው መስመር የሚሰመረው የአንድ መስታወት ከመስታወቱ መሀል ቦታ ላይ እኩል ለእኩል ከፍሎት መስታወትን የሚያልፍ መስመር ካለ እሱን ፕሪንሲፓል አክሲስ እያልን እንጠራዋለን። ይህም በደንብ ያዙት፣ ወይም ደግሞ አብይ ዘንግ እያልን እንጠራዋለን ማለት ነው። ሌሎች ቪዲዮዎችንም ስታዩ እንግዲህ እነዚህን ነገሮች በቀላሉ ትለምዷቸዋላችሁ። ስለዚህ ይህንን ነገር ያሳየናል። አሁን እንግዲህ እንደምታወቀው ልክ እንደዚህ አይነት ሰርክል ካላችሁ ሰርክላችሁ የሰርክሉ ሴንተር ወይም ደግሞ መሀል ነጥብ ይኖረዋል አይደለ? እምብርት ይኖረዋል። ስለዚህ እዛች መሀል ነጥብ ላይ ያለችዋ ለምሳሌ ልክ እንደዚህ አድርጋችሁ በሰራት እሷን ሲ እንላታለን። ያ ማለት ይሄ አርክ የሰራ ነው ወይም ግማሽ ነገር የነበረ ወይም ትንሽ ነገር የነበረችዋ ክብ ነገር እሷ ሙሉ ክብ አድርገን ብንሰራት መሀሏ ወይም ደግሞ ሴንተሯ እዚች ጋር ይሆናል ነው። ይችን በሲ እንወክላታለን። ሲ ምንድነች የሚለን እዚህ ጋር ሴንተር ኦፍ ከርቬቸር ይለናል። እዚህ ጋር በደንብ እዩት። እንግዲህ ሴንተር ኦፍ ከርቬቸር ካለ የኩርበቱ ማዕከል፣ አሁን ይህን ኩርበት ነው ምክንያቱም ሙሉ ሰርክል ስላልሆነ ሰርክል ልንለው አንችልም። ያው የተወሰነ ፓርት ነው ያለው፣ ኩርበት ልንለው እንችላለን። ስለዚህ ሴንተር ኦፍ ከርቬቸር ወይም ደግሞ የኩርበቱ ማዕከል እዚች ጋ ነች፣ ሲ ነች፣ ከዚህ ሆነና ያሰመርናት ብለን ልንወስዳት እንችላለን ማለት ነው። ስለዚህ ሴንተር ኦፍ ከርቬቸር ትባላለች። ኩርበቷ ወይም ደግሞ የዚች ከርቭ ወይም የዚች አርክ መሀል ነጥብ ማለት ነው። ስለዚህ ዘ ሴንተር ኦፍ ዘ ስፌር የሚለን እዚህ ጋርም ካያችሁት እንግዲህ ዋናው የሉሉ መሀል ነጥብ ከሆነ ወይም የሚሰመርበት ከሆነ እሱን ሲ ብለን እንወስዳታለን ማለት ነው። ከዛ በኋላ ደግሞ እዚህ ጋር እንደምታዩት እንግዲህ ፕሪንሲፓል አክሲስ መሀል ላይ ያለው ነው፣ ዋና ዘንግ ነው ብለናል። ያ ማለት በሴንተሩና በፖሉ መሀል የሚያልፍ ነው ማለት ነው አይደል? አሁን ይህ መስመር ካያችሁት እኮ የፕሪንሲፓል አክሲስ የምንለው ከፒ ተነሱ በሲ በኩል ማለፍ የሚችል መስመር ነው። ስለዚህ እሱን አብይ ዘንግ ወይም ፕሪንሲፓል አክሲስ የምንለው እሱን ይሆናል። ከዛ በተጨማሪ ደግሞ እንደምታዩት እንግዲህ ይህን አርክ በምትሰሩበት ሰዓት ምናልባትም ይህንን በክብ ቤታችሁ ሆናችሁ ማዘጋጀት ብትፈልጉ ወረቀታችሁ ላይ ልክ እነዚህ ነጥቦች ካዘጋጃችሁ በኋላ ኮምፓስ ይኖራችኋል፣ የክብ የምናከብበት ማለት ነው። ስለዚህ ኒድሏን ወይም ች መርፌዋን እዚች መሀል ሴንተሩ ላይ አድርጋችሁ ዙሪያውን ብታገቡ የምታገኙት ነገር ማለት ነው። ስለዚህ ከዚህ እስከዚህ የምታከብበት ደግሞ ሰርክል ለመስራት የምናከብበት ነገር ደግሞ ምን ይባላል? ሬዲየስ አይደለ? ስለዚህ ሬዲየስ ስለምንለው በዚህ ኬዝ ይችኛ ከርቬቸሯን ወይም ደግሞ የዚችኛ የከርቭድ ፓርቷን ሬዲየስ ደግሞ ከዚህ ከዚህ ያለችን ርቀት ምንላታለን ማለት ነው። ሬዲየስ ኦፍ ከርቬቸር እዚህ ጋር በደንብ እዩት። የመጀመሪያው ሴንተር ኦፍ ከርቬቸር ነበር፣ ያሁን ደግሞ ሬዲየስ ኦፍ ከርቬቸር። ያ ማለት የኩርበቱ አክ ዘንግ እንለዋለን፣ ወይም በአጭሩ እንግዲህ የዚህኛው የኩርበቱ ወይም የዚህኛው ከርቭድ የሆነው ሰርፌሱን ሬዲየሱ ወይም ደግሞ አጭሩ ርቀት ነው ብላችሁ ውሰዱት። እሺ፣ ስለዚህ ይህንን ለማክበብ የምንጠቀምበት ከሴንተሩ እስከ ፖሉ የምትረዝመዋን ርቀት እሷን ሬዲየስ ኦፍ ከርቬቸር ወይም አር ብላችሁ አስቀምጧት። እርዝመቷም ደግሞ ከሲ እስከ ፒ ድረስ ነው የምትሆነው። ከሴንተር ኦፍ ከርቬቸሩ እስከ ፖሉ ጫፍ ድረስ ያለችዋን እርዝመት ነች። በቃ እሷ ብላችሁ ብትወስዱት የተሻለ ይሆናል። ምናልባትም እዚህ ጋ አማርኛዎቹ ትንሽ ጠጠር ሊሉ ይችላሉ። ለማንኛውም እሷን ትባላለች ማለት ነው። ከዛ በኋላ ቀጣዩ ነገር የሚሆነው እንግዲህ ምንድነው፣ ልክ እንደዚህ አይነት ኦብጀክት ካለን አሁን እዚህ ጋር እንግዲህ እስኪ ብርሃን በማስተላለፍ ምን አይነት ምስል ሊፈጥር ይችላል የሚለው ነገር እናያለን። አሁን ምስሉን ለመፍጠር የሚጠቀምባቸውን ዋና ዋና የሚባሉ ፖይንቶችን በደንብ አድርገን ነው የምናየው ማለት ነው። አሁን እንግዲህ እዚጋ ሁነን እዚጋ እንደምታያቸው ናቸው በሶስት ቀለም የተለያዩ በአረንጓዴ በቢጫ ነው ወደ ቀይ አይነት ቀለም ያላቸው ባትሪዎችን እዚጋ አዘጋጅተናል። ይህን በደንብ እንድትለዩት ነው። ስለዚህ ከዚህ አንድ የብርሃን ጨረር ሲያልፍ እነሱ ጋር ተንጸባርቆ ወዴት ይሄዳል የሚለው ነን። አሁን ለምሳሌ ይህን በምታዩበት ጊዜ እናስጀምረው። ሄደ፣ ልክ እንደምታዩት ነው። ከዛ ብርሃኑ እየሄደ ነው። ልክ መጨረሻ ላይ ከመስታወቱ ከተንጸባረቀ በኋላ ሁሉም ይመለሳሉ። አያችሁት? ስለዚህ አረንጓዴው ወዴት ሄደ ማለት ነው። አሁን እንግዲህ አረንጓዴው ነው ልክ በዚህ ሄደና ተንጸባርቆ ወደዚህ አልፎ ሄደ፣ በአረንጓዴው ጨረር የነበረው። መሀል ላይ ያለው የቢጫው ደግሞ ልክ ቀጥታውን ሄደና
ተመልሶ በመጣበት መስመር ተመለሰ ወደ ሌላ ቦታ ለሄደ በቀይ በኩል ያለው ደግሞ ልክ ሄደና ልክ አሁንም በዚህኛው አቅጣጫ ተመልሶ ሄደ ማለት ነው። እዚህ ጋር በደንብ ማየት ያለባችሁ መሃለኛው ነው ደግሞ በቢጫ ያከበብናትን ነገር እሷን በቀጥታ በመንደኑ እንድታልፍ ያደረግናት በፕሪንሲፓል አክሲሱ ነው እንድታልፍ ያደረግናት ወይም ደግሞ በአብይ ዘንጉ መሃል ለመሃል ጨረሩ እንዲያልፍ ካደረግነው በራሱ መሃል ለመሃል ተመልሶ ይመጣል። ሌሎቹ ጨረሮች ካያችኋቸው ደግሞ ከፕሪንሲፓል አክሲሱ ፓራራል ናቸው ቲዩ ናቸው አይደል? ሶስቱም ቲዩ ናቸው አይደል? ከፕሪንሲፓል አክሲሱ ጋር ስለዚህ ከፕሪንሲፓል አክሲሱ ጋር ቲዩ የሆኑ ጨረሮችን ወደ ስርጉድ መስታወት በመና ሳልፈበት ጊዜ ነጥረው ሲመለሱ ሁሉም የሚገናኙበት ቦታ አለች። እቺን ቦታ ያያችኋል። አሁን እንግዲህ ባረንጓዴ በኩል የመጣውም ሲያልፍ በቀይ በኩል የመጣውም ሲያልፍ እዚች ባህ ላይ ተገናኙ አይደለ? እቺን የሚገናኙበትን ፖይንት ኤፍ ብለናታል። ኤፍ ያልናት ምንድነች ማለት ነው? ፕሪንሲፓል ፎከስ ወይም ደግሞ አብይ ትክተት ማለት ነው። አብይ ትክተት ማለት ትክ ማለት ሁሉም ብርሃን በዚህ በኩል በሚያልፍበት ሰዓት የሁሉም ፖይንቶች የሚገናኙበት ወይም ደግሞ ትክተታቸው ወይም ደግሞ ፎከስ የሚያደርጉበት ወይም እዛ ነገር ላይ ሁሉም የሚሰራሰቡበት ቦታ ማለት አብይ ትክተት እንላታለን ማለት ነው። ወይም ደግሞ ትክ ብለው የሚያዩበት ወይም ፎከስ የሚያደርጉበት ቦታ እሷን ምን እንላታለን ማለት ነው? ፕሪንሲፓል ፎከስ። እንግዲህ በደንብ ይያዝ። ስለዚህ አብይ ትክተት ብለን የምንጠራት ወይም ደግሞ ዋና የትክተት ነጥብ የትክተት ማዕከል ነች ብለን የምናስባት ፖይንት ትሆናለች ማለት ነው። ፖይንት ኤፍ ነች። እንግዲህ እቺን በደንብ ተመልከቷል። እቺን ፖይንት ኤፍ በምናይበት ጊዜ እንግዲህ ከዚህ ከትክተት ነጥቧ ወይም ደግሞ ከአብይ ትክተቷ ከኤፍ እስከ ፒ ያለችዋን ርቀት ደግሞ ምን እንላታለን? ፎካል ሌንግዝ። አያችኋል? የትክተቱ ርዝመት የዋና ከዋና ማተኮሪያ ነጥቡ እስከ ዋልታው ያለውን ርቀት እንግዲህ ካያችሁት ምን ብለን እንጠራዋለን ማለት ነው? የትክተት ርዝመት ወይም ደግሞ ፎካል ሌንግዝ እንላለን። ፎካል ሌንግዝ በስሞል ሌተር ኤፍ ነው ሪፕሬዘንት የምናደርጋት። በአጭሩ ከኤፍ እስከ ፒ ያሉትን ፖይንቶች መውሰድ ነው የሚሆነው። አሁን እንግዲህ እዚህ ጋር ኔማቸውን በደንብ እስከምትላመዱት ድረስ ቦታቸውን እዩት። አሁን ፖል ሲሆን ልክ ጫፍ ላይ ነው። እንግዲህ ፖል ማለት ጫፍ ማለት አይደለ፣ ዋልታ ማለት አይደለ። ፖል ጫፍ ላይ ነው ያለው፣ ነገር ግን የመስታወት መሃል ክፍል ላይ ማለት ነው። መሃሉን ለሁለት እኩል መስታወቱን ለሁለት እኩል ቦታ የሚከፍለው ቦታ ላይ ያለችዋ እሷን ፖል ፒ እንላታለን። ከዛ በኋላ ደግሞ የዚህን ከርቭ ወይም ደግሞ የዚህን አርክ ወይም የዚህን የኩርበቱን መሃል ሆኖ ለምናከብበትን ሴንተር ደግሞ ሴንተር ኦፍ ከርቬቸር አል ነው። ከዛ ከሴንተር ኦፍ ከርቬቸር እስከ ፒ ያለው ደግሞ አጠቃላይ ሬዲየስ ኦፍ ከርቬቸር አል ነው፣ ወይም ደግሞ አክዘንግ እያልን የምንጠራው ማለት ነው። ርቀቱ ከሲ እስከ ፒ ያለው ርቀት ማለት ነው። ከዛ በሁለቱ መሃል የተፈጠረችው ደግሞ እነዚህ ፓራራል የሆኑ ላይት ሬስ ወደዛ ተንጸባርቀው ሲመለሱ ደግሞ የሚገናኙባትን ቦታ መሀል ላይ የሚሰባሰቡባትን ቦታ ደግሞ እሷን ደግሞ ምናልናት ማለት ነው ፕሪንሲፓል ፎከስ ወይም ደግሞ አብይ ትክተት ነጥብ ብለን ኤፍ ብለን ሪፕሬዘንት አደረግናል። ከዛ ከኤፍ እስከ ፒ ያለውን ርቀት ደግሞ ፎካል ሌንግዝ አለ ኤፍ ነው ፎካል ሌንግዝ ስትለኩት። አሁን ለምሳሌ ይህንን እዩት። ከሲ እስከ ፒ ሬዲስ ኦፍ ከርቬቸሩ ለምሳሌ 10 ሴንቲሜትር ቢሆን ማለት ነው፣ ሬዲስ ኦፍ ከርቬቸሩ 10 ሴንቲሜትር ቢሆን አጠቃላዩ ከሲ እስከ ፒ 10 ይሆናል። ስለዚህ 10 ሲሆን መሀል ላይ ደግሞ እዚህ ጋር የሚለን ምንድን ነው? ኤፍ ኢዝ ኢኳልስ አር ኦቨር 2 ነው። እዚህ ጋር በደንብ ይሄ ፎካል ሌንግዙ ግማሽ ላይ ነው የሚቀመጠው፣ መሀሉ ላይ ነው፣ እኩል መሀል ላይ ያለችው ነጥብ ላይ ይቀመጣል ነው የሚለን። ስለዚህ 10 ከሆነ ከሲ እስከ ፒ ያለው 10 ከሆነ ሬዲየስ ኦፍ ከርቬቸር 10 ሲሆን ለሁለት ስትከፍሉት እኩል ቦታ ላይ ስንት ይሆናል? 5 5 አይደል? ስለዚህ ፎካል ሌንግዙ ምን ጊዜም ቢሆን 5 ትሆናለች፣ ወይም የሬዲየስ ኦፍ ከርቬቸሩ ግማሽ ላይ ይገናኛሉ። ይሄ በኤክስፐሪመንት የመጣ ነው። ከብዙ ኤክስፐሪመንት በኋላ ልክ ሳይንቲስቶች ይሄን በሚሰሩበት ጊዜ ይቺ ትክተት ነጥቧ ወይም ደግሞ ፎከስ ፖይንት እያልን የምንጠራት ቦታ ፕሪንሲፓል ፎከሷ የሬዲየስ ኦፍ ከርቬቸሩን ግማሽ ቦታ ላይ ሄዳ እንደምትቀመጥ ደረሱበት ማለት ነው። ስለዚህ ሬዲየስ ኦፍ ከርቬቸርን ካወቃችሁ እሱን ለሁለት በምታካፍሉበት ጊዜ የምታገኙት ነጥብ ማለት እሷ ከዛ እስከዛች ያለችው ፎካል ሌንግዟ ምንጊዜም የእሱን ግማሽ ሆና እንደምትቀመጥ ያሳየና ማለት ነው። ስለዚህ የዛሬው ቪዲዮ ላይ በደንብ ለማየት የሞከርነው ነገር ምንድነው? ዋና ዋና የሚባሉ ነጥቦች ምን ይመስላሉ ነው። እንግዲህ በከርቭድ ሚረር ወይም ደግሞ የኩርበት እያልን በምንጠራው አይነት መስታወት ላይ የሚፈጠር ምስል ሲኖር እነዚህን ፕሪንሲፕሎች በመጠቀም ስለምንሄድ፣ ከዛ በፊት ግን እነዚህ ነገሮች እነዛን የምንሰራቸውን ምስሎች ከማየታችን በፊት ግን ዋና ዋና የሚባሉ ነጥቦች ምንድናቸው የሚሉት እናያየ ነው። ስለዚህ መስታወቱን ለሁለት እኩል ቦታ ይከፍላል ከተባለ እሱ ፖል ፒ ነው የምንለው። ከዛ ሬዲየስ ኦፍ ከርቬቸሩን ለመስራት የምንጠቀምባትን ሴንተር ደግሞ ሴንተር ኦፍ ከርቬቸር ወይም ሲ ብለን ሪፕሬዘንት እናደርጋታለን። ከዛ በሁለቱ በሲና በፒ መካከል መሀል ቦታ ላይ የምትቀመጠዋን ደግሞ እሷ ደግሞ አብይ ትክተት ወይም ደግሞ ፕሪንሲፓል ፎከስ ትባላለች። ርቀቷም ደግሞ የሬዲየስ ኦፍ ከርቬቸሯን ግማሽ እንደምትሆን አይተናል ማለት ነው። ስለዚህ ከዚህ በተጨማሪ ደግሞ ኮንኬቭ ሚረር የምንለው ምንድነው? ኮንቬክስ ሚረር የምንለው ምንድነው? ያ ማለት ስርጉድ መስታወትና እብጥ መስታወት ምንድናቸው የሚሉት ነው አይተና ማለት ነው። ስለዚህ ሌሎች ቪዲዮዎችንም እንግዲህ በተጨማሪ እያያችሁ እዚህ ጋር የሚፈጠረው ምስል ምን አይነት ነገር ሊሆን ይችላል የሚለውንም ታያላችሁ ማለት ነው። ከዚህ በተጨማሪ ደግሞ ሌላ ቪዲዮ ላይ ምናልባት አይታችሁ ከሆነ
ፕሌን ሚረር ወይንም ቀጥ ያለ መስታወት ይሄ ፊት ለፊት ግርግዳ ላይ የሚሰቀል መስታወት ቀጥ ያለ መስታወት ላይ ሊፈጠር የሚችል ምን አይነት ምስል ነው የሚለውንም አይታችሁ ሊሆን ይችላል። እዚህ ጋር ደግሞ ልክ እንደዚህ ከርቭድ በሚሆንበት ጊዜ ወይንም እንደዚህ የኩርበት አይነት ቅርጽ በሚኖርባቸው ጊዜ ደግሞ ምን አይነት ምስል ይፈጠራል የሚለውን ደግሞ ከዚህ በኋላ የተለያዩ ቪዲዮዎችንም ማየት ትችላላችሁ ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይመስላል። ሰላም ቆዩ።